በገዳይነቱ ባለም አቀፍ ደረጃ በ9ኛ ላይ የሚገኘው የትራፊክ አደጋ በየአመቱ በርካታ ዜጎች ሕይወታቸውን ባላሰቡበት መንገድ ያጣሉ። የተባበሩት መንግስታት የጤና ድርጅት WHO ባወጣው መረጃ መሰረት 90% የሚሆነው የመንገድ ላይ ትራፊክ አደጋ የሚከሰተው ዝቅተኛና መካከለኛ ገቢ ባላቸው ሀገራት ውስጥ መሆኑን ያስረዳል። በኢትዮጵያ ውስጥ ያለው የተሽከርካሪ ብዛት ከሌሎች በማደግ ላይ ካሉ ሀገራት ጋር ሲነጻጸር ብዛቱ 930,000 የማይበልጥ ቢሆንም የትራፊክ አደጋን በማስተናገድና አደጋው በከፍተኛ ሁኔታ ከሚበዛባቸው ሀገራት መካከል አንዷ እንድትሆን ተገድዳለች። የፌሪ ትራንስፖርት ሚኒስቴር ይፋ ባደረገው አንድ ጥናት እንደሚያመለክተው 68.3% የሚሆኑት በኢትዮጵያ የሚከሰቱ የትራፊክ አደጋ በጥንቃቄ ጉድለት ምክንያት መሆኑ ምቹ በሆኑ መንገዶች ላይ እንደሆነም ጭምር ያስረዳል። ሰላም ጤና ይስጥልን ክብራን የፕሮግራማችን ተከታታዮች መጋቢት 5 ቀን 2011 ዓ.ም ተመረጠ የኦሮሚያ ክልል ፊንፊኔ ልዩ ዞን ፖሊስ መምሪያ ከአዲስ አበባ ፖሊስ ኮሚሽን ጋር በጋራ በመሆን ትኩረቱን በትራፊክ አደጋ ላይ አድርጎ በተዘጋጀው የውይይት መድረክ ላይ መነሻ በማድረግ ተያዥነት ያላቸውን ጉዳዮች ይዘን ቀርበናል። አብራችሁን ቆዩ። በኦሮሚያ ክልል ፊንፊኔ ልዩ ዞን ውስጥ የሚገኙ 7 ወረዳዎች ከ6ቱ የአዲስ አበባ ከተማ አስተዳደር ክፍለ ከተሞች ጋር የሚዋሰኑ በአካባቢው በሚስተዋሉ ከፍተኛ እንቅስቃሴ ጋር ተያይዞ የመንገድ ላይ ትራፊክ አደጋን በጋራ ለመቀነስ ታቅዶ የተዘጋጀ የውይይት መድረክ መሆኑን የፊንፊኔ ልዩ ዞን ፖሊስ አዛዥ ምክትል ኮማንደር ደረጀ ባይሰ ይናገራሉ። የስብሰባው ዋና ዓላማ እቅዱ ያዘጋጀ ነው። ኦሮሚያ ልዩ ዞን ፖሊስ ከአዲስ አበባ ከ6ቱ ክፍለ ከተሞች ጋር ነው የምንገናኘው እና እንደዚሁ ልዩ ዞን ከ7ቱ ከተሞች ጋር ስለምንገናኝ በተለይ የትራፊክ አደጋን በጋራ እንከላከላለን የሚል በቅንጅት የቅንጅቱ ስራ እንዴት አድርገን እናጠናክራለን። በተለይ አስከፊ የሆነ መዳረጅ ያጣበሽታ የትራፊክ አደጋን በጋራ ሆነን እንዴት እንከላከላለን የሚል እቅድ ላይ ነው ስንወያይ ነበርነው። በከተማችን አዲስ አበባ በአምስቱ መውጫ በሮችና በኦሮሚያ ፊንፊኔ ልዩ ዞን አዋሳኝ አካባቢ ላይ የመንገድ ላይ ትራፊክ አደጋ በአመት ከ3000 በላይ አደጋዎች እንደሚደርሱ መረጃዎች ይጠቁማሉ። ለአደጋው መከሰት ልዩ ልዩ ጉዳዮች በዋናነት የሚነሱ ሲሆን ከነዚህ መካከል በህግ ከተቀመጠ የፍጥነት ወሰን በላይ ማሽከርከር፣ አልኮል ጠጥቶ ማሽከርከር፣ እግረኞች ግራና ቀኛቸውን ይዘው ያለ መሄድ ለአደጋው ቁጥር መጨመርም ሆነ መባባስ በመክንያትነት ይጠቀሳሉ። አንዳንድ ያነጋገርናቸው ሰዎች ስለ አደጋው የሚከተለውን ሐሳብ አከፍለውናል። ትራፊክ አደጋ በጣም ከባድ ነው። እንደ ማንኛውም ሰው እንደ ዜጋ ስናይ ከባድ ነው። አንኛ ለሀገር በሀገር ደረጃ ላይ የሚያመጣው ወይም በንብረት ላይ የሚያመጣው በነፍስ በተለያየ በጤናው ላይ የሚያመጣው ነገር ብዙ ነገር ስናይ በአጠቃላይ ከባድና ሰቃቂ ነው ብዬ ነው የማስበው። የትራፊክ አደጋ አሁን ላይ ከፍተኛ የሰዎች ህይወትንና ንብረትን በመቅጠፍ የሚታወቅ ነገር ነው። ከቀን ወደ ቀንም እየጨመረ ሰው ወጦ የመግባት ህልውናውን እያጣ የመጣበት ሁኔታ ነው ያለው። ይህ በጣም አስቸጋሪ ሁኔታ ነው። ሁሉም ሊገነዘበው፣ ሁሉም ሊረዳው የሚገባና ሁሉም በእኩል ኃላፊነት አደጋውን ለመቀነስ መጣር እንዳለበት ይሰማኛል። በጣም አሳሳቢ ነው ማለት እንዲህ ብለ መግለጽም አይቻልም። እኔ ለምሳሌ አሁን በዚህ ሳምንት አንድ ጓደኛዬ ነጥቻለሁ በጣም በሚያሳዝን ሁኔታ እና ያው ቴክኒካሊውን አሽከርካሪ አለመጠንቀቂውን በዛ የሆነ ብቻ የተነሳ አንድ ጓደኛዬ ነጥቻለሁ። ይዛን ያለም ብዙ ሰዎች እንደዚህ እንደሚያጡ ያው እርግጠኛ ነኝ እና አሳሳቢም ነው። ያው ሰውም ይሄንን ማሰብም ማገናዘብም አለበት። ያው የትራፊክ አደጋ አሳሳቢነቱ በጣም ልክ ነው። እኔ ራሱ ማያቸው ብዙ አደጋዎች አሉ። ፊልፍት ይርኩኝ ብዙ አደጋዎች የገጠሙኝ አሉ። ያው እኔም አደጋ ድርሻቃለሁ፣ የደረሰም አደጋ አይቻቃለሁ። ስለዚህ የትራፊክ አደጋ አስከፊ ነው፣ ግን ያንን አደጋ ደግሞ እንዴት መከላከል እንችላለን የሚለው ነገር ደግሞ ምንድነው ሁላችንም ለየራሳችን የሆነን ኃላፊነት ብንወጣ ይስተካከላል ብዬ አምናለሁ።
በዓለም አቀፍ ደረጃ በየአመቱ ከሚከሰተው 1.4 ሚሊዮን አደጋዎች ውስጥ ለአደጋዎቹ መንስኤ ከሆኑት 5 ምክንያቶች በዋናነት የሚጠቀሱት ከተፈቀደው ፍጥነት ወሰን በላይ ማሽከርከርና አልኮል መጠጥ ጠጥቶ ማሽከርከር ዋና ዋናዎቹ ናቸው። የአዲስ አበባ ፖሊስ ኮሚሽን በዘመናዊ ቴክኖሎጂ የፍጥነት መቆጣጠሪያ ራዳር በመጠቀም አደጋውን ለመቀነስ እየሰራ ቢሆንም አደጋዎች ከእለት ወደ እለት በመጨመራቸው የታቀደውን ያህል መቆጣጠር አልተቻለም። በፍጥነት ማሽከርከር ለተለያዩ አደጋዎች እንደሚያጋልጥ ጭምር ያነጋገርናቸው አካላት ይናገራሉ። የነንዱ ቦታ ላይ በከተማ ክልል አካባቢ የሚሰጥ የፍጥነት ወሰን አለ። ከከተማ ውጪም እንደዚህ የሚሰጥ ወሰን አለ። ግን አንዳንድ ጊዜ ለምሳሌ ሰው የሚበዛበት አካባቢ ቸልተኝነት መሆን ደግሞ ቀድሜ ደርሳለሁ በሚል ትኩረት ሳይሰጡ ዝም ብሎ መንዳት እንደዛ ነገሮቹ በተለይ ከመንጃ ፍቃድ አሰጣጥ ጋር ራሱ ይገናኛል። ይሄ ነገር ለምሳሌ በትክክል ስልጣና ወዞ ነው ወይስ ልምድ አድርጎ ነው ወይስ የሚለው ነገር በግድ ያሁን በዚህ ዙሪያ ላይ መፈተሽ አለበት ብዬ ነው ማስበው። እና በፍጥነት ስናሽከረክር የነፍስ የማዳን ፕሮባቢሊቲ ይቀንሳል። አንደኛ ሰውየ መቆጣጠር ላይ አይችል ይችላል እና በፍጥነቱን ጠብቆ ቢያሽከረክር ያደገው ሊቀንስ ይችላል። ይሄ ደግሞ በጥናትም የተረጋገጠ ነገር ነው። በተቀመጠው መሰረት መንዳት የተሻለ ነው። ብዙ ጊዜ ፍጥነት ላይ ነው ብዙ አደጋም ይደርሰው። አትሊስት ፍጥነቱ ቢቀንስ ሰው የነዳ ያለበት ፍጥነት ቢቀንስ የሚደርሰው አደጋ በጣም ይቀንስ ይሆናልና ፍጥነት መቀነስ ጥሩ ነው። በልክ መንዳት የተሻለ ነው። ያው መንጃፍ ከርስተውታ ማለት የሚጠየ ማንበብ መቻል አንዱ መስፈርት ነው አይደል? ማንበብ መቻል አለበት። የተጻፈላ አለ ደግሞ ስፒድ ሊሚት ያንን አይተ በዛ በተጻፈል መሰረት ምን ነው አንደኛ ለራስህ ማለት ስራ መፍጠር ነው። ከስፒድ በላይ መንዳት ማለት ያው ለራስ ላይም ችግር መፍጠርም ነው እንደገና ጫና መፍጠር ነው። ስለዚህ አሰብክበት ቦታ ለመድረስ ያው አለመሮጥ ተመረጭነት አለ። ከተፈቀደው ፍጥነት በላይ ማሽከርከር በተጨማሪ ሌላኛው ያደጋ መንሴ አልኮል መጠጥ ነው። አንድ አሽከርካሪ በደም ውስጥ ያለው የአልኮል መጠን በጨመረ ቁጥር ለአደጋ የመጋለጥ አጋጣሚው ከፍተኛ ይሆናል። በደም ውስጥ 0.5 ሚሊ ግራም አልኮል ደም ውስጥ እያለ መኪና የሚያሽከረክር ከሆነ ለአደጋ የመጋለጥ አጋጣሚው እጥፍ ሲሆን የአልኮሉን መጠን 0.1 ሚሊ ግራም ከፍ ካለ ለአደጋ የመጋለጥ ሁኔታው 6 እጥፍ መሆኑንም እንዲሁም የአልኮል መጠኑ 0.11 ከሆነ ደግሞ ያሽከርካሪው ተጋላጭነቱ 25% እጥፍ እንደሚሆን መረጃዎች ጠቁማሉ። ጠጥተው የሚያሽከረክሩ ግለሰቦች የተለያዩ ባህሪያት እንዳላቸው መረዳት ይኖርብናል። ከዚህ ውስጥ በሰፊው የተሽከርካሪውን መሪ ማዞር፣ እያንገጫገጩ መንዳት፣ አደባባይ ላይ በቀጥታ መንዳት፣ በተሳሳተ መንገድ ማሽከርከርና የመሳሰሉት የሚያሳዩአቸው ባህሪያቶች ናቸው። አስተያየቶቻቸውን ያካፈሉን ግለሰቦች ጠጥቶ ማሽከርከር ለመቆጣጠር የሚደረጉ እንቅስቃሴዎች ሊጠናከሩ ይገባል ካሉ በኋላ ጠጥቶ ማሽከርከር አሁንም ስጋት ውስጥ ነው ሲሉ ይናገራሉ። ጠጥቶ ማሽከርከር ከሚገናኘው የማሽከርከር ስነ ባህሪ የሚባለው የመንጃ ፍቃድ ውስጥ ትልቅ ቦታ ነው የሚሰጠው። ማለት መኪናው ጤናኛ ሆኖ ቴክኒክ ሁሉ ነገር የተዘጋጀ ሆኖ ራሱ ያለ የማሽከርከር ስነ ባህሪ ጉድለት ካለ መኪናው መቆጣጠር አይችልም ማለት ነው። ስለዚህ ከነዚህ አንዱ አልኮል ወዝዶ ወይም አደንዛዥ እጽ ወዝዶ ማሽከርከር ማለት ነው። ስለዚህ ያ ማለት ይሄ ምን ይላሉ ኦቨር ኮንፊደንስ ይኖራቸዋል። መቆጣጠር አይችሉም ግን እነሱን ሚነረው የሚቆጣጠረው ማን ነው? አልኮሉ ነው ወይም አደንዛዥ እጽ ነው ማለት ነው። ስለዚህ ማንኛውም ሰው እነዚህ ነገሮች ከማሽከርከር ለምሳሌ መኪና ላይ ከመውጣት በፊት ያን መውሰዱን አለመውሰዱ ማረጋገጥ አለበት። ስለዚህ ይሄም የሚያመጣው ተጽዕኖ ከባድ ነው። ከገባ በኋላ ነው አብዛኛው ሰው አደጋ ከደረሰ በኋላ ነው ወይም በሰው ህይወት ላይ ወይ በራሱ ላይ አደጋ ካደረሰ በኋላ ነው ወይኔ ባልጠጣ ኖሮ ባልቅም ኖሮ ባላጭስ ኖሮ እያለ ነው የሚያወራው። ስለዚህ አደጋው ከባድ ነው። ያው ጠጥቶ ማስከርከር እንግዲህ ከዚህ በፊት መሳሪያ የለንም ነበር። አሁን ግን ያው በቅርቡ አዲስ አበባ ፖሊስ ኮሚሽን መሳሪያውን አስገብቶልን ያው አልኮል ቴስት ሙከራ እነዚህ ጠጥተው የሚያሽከረክሩት ላይ እርምጃ እየወሰድን ያለ ነው። ያው ጠጥቶ ማስከርከር አያስፈልግም። አሁን ግን እንደው ከበፊቱ አሁን ትንሽ የቀነሰ ይመስለኛል። ጠጥቶ ማሽከርከር ትራፊኮችን ቁጥጥር ስለሚያደርጉ ግን አስተያየት መስጠት የምፈልገው የትራፊኮች ቁጥጥር ቅዳሜ ማታን እየጠበቀ እሁድም ባይሆን አሪፍ ነው የምለው። ዴይ ቱ ዴይ የሚጠጣ ስንት ሰው አለ? አሁን ቅዳሜና እሁድን ጠብቀን እንትን የምናደርግ ከሆነ የአልኮል ቴስት የምናደርግ ከሆነ ዘወትር የሚጠጣው ሰው ደግሞ እያለቀ ነው የሚሄደው ማለት ነው። አሁን በዛም በዚች በአልኮል ቴስቷ ምክንያት ራሱ ብዙ ሰው ራሱን ከአደጋ እየጠበቀ ነው። ስለዚህ አብዛኛው ሰው ሳይጠጣ ቢያሽከረክር አትጠጡ ማለት ሳይሆን በልካችሁ እላፊ ሲጠጣ ጥሩ አይደለም።
በሶም ላይ በነብረት ላይ ማደጋ ያደርሳል ስለዚህ ጠጥቶ ማሽከርከር ላል ጠጥቶ ማሽከርከር ጎጂ እንደሆነ ለሁሉም ሰው አስተላልፋለሁ ጠጥቶ ማሽከርከር እንግዲህ ነው ሰው ራሱን ሳይስተውል ከራሱ አይምሮ ጭ ሆኖ ጅግሩ ሲያዘው ማለት ነው መሪውን እና መኪናውን ስለዚህ በሙሉ ሐሳቡ ነው ነገሩ መቆጣጠር አይችልም ስለዚህ ሰው መጠጥ ጠጥቶ ማሽከርከር አለበት በያላም አንዳንድ የዜጎችን ህይወት በቀላሉ መንገር ላይ የሚያስቀሩ የመንገር ላይ ትራፊክ አደጋ እንዲባባስ ከሚያደርጉ ምክንያቶች መካከል የእግረኞች የመንገድ አጠቃቀም በኤርፎን ዘፈን ይያዳመጡ መንገድ መሻገርና በሐሳብ መጓዝና ሌሎች መሰል ችግሮች ለአደጋ እንደሚያጋለጣቸው ይታወቃል። አባጠቃላይ ያው አሽከርካሪም ያው ሰው ነው እግረኛውም ሰው ነውና አብዛኛውን ያው በሰውች ችግር ነው አደጋም ይደርሰው እግረኛውም ካሽከርካሪውም ማለት ነውና በተለይ ይሄ ማቋረጫ ላይ ስልክም ያወራል ኢንተርኔት ሁሉ ይመስለኛል እንደዛና ስልክ ይዘው ያ እንግዲህ የሰውች ችግር ነው አሽከርካሪውም ጋር እንደገና እግረኛው ላይ ያው አጠቃላይ እንደኮሰርከው ያው የሰው ችግር ነው አደጋ አብዛኛው ያው እንግዲህ የተሰመረ እንግዲህ እግረኛም አንዳንዴ ያው እግረኛም እንትን መሻገር የሌለባቸው መንገዶችም አሉ ሰውምና ካሽከርካሪው ጋር እየተናበበ እያየ ቢሻገር ጥሩ ነው ምክንያቱም ሰው ሰራሽ ነው ቴክኒካል ችግር ሊገጥመው ይችላል ላይውም ይችላል አሽከርካሪው ስለዚህ ያ ራሱ ተጠብቆ እያየ ቢሻገር ጥሩ ነው ነው ማለት ህብረተሰቡ የትራፊክ ሁኔታን ግንዛቤ ውስጥ አይከተው ገብቷል ስለ መብራት ራሱ አንድ ሰው እዛ ጋር አሁን ይሄን ልጅ ወይስ የሚያልፈው ልጅ ናስ ስለ መብራት ቀይ መብራት ምንድነው ብትለው ኳስ ለሜ ወይ እንትን ነው ሚለ ምን እንጂ ቀይ መብራት አደጋውን አይገልጹም ቁም ሚለውን አረንጓዴ ሚለውን ለህብረተሰቡ ግንዛቤ በተለያዩ ሚዲያዎች ላይ ቢሰጥ ህብረተሰቡ ራሱ ካደጋ ይገልጻል ምክንያቱም አንድ ሰው ስለ መብራት ካላወቀ ስለዚህ ዜብራ ካላወቀ ምን ዝም ብሎ መኪና ይቆምልኛል ብሎ ነው የሚያስበው ስለዚህ አብዛኛው አሽከርካሪ ነው የሚጣውን እኔ ለምሳሌ አሽከርካሪ ነኝ ግን በግሬ ሲሄድ ዜብራ ላይ ቅድሚያ እንዳለኝ አውቃለሁ ቅድሚያ አለኝ ብዬ ግን ዘው ብዬ አልገባም ለምን ግንዛቤ ስላለኝ ማለት ነው ሁሉም እንደኔ ግንዛቤ እንዲኖረው ትምህርት መሰጠት አለበት ብዬ ነው የግንዛቤ ጥረት ነውና መጻፍ ቢያነቡ አብዛኛው ሰዎች እንደገና የትራፊክ አደጋ የጧጧ ፕሮግራሞችን ቢከታተሉ ስለ ትራፊክ ህግ ቢያነቡ አደጋን ይከላከላሉ ብዬ አስባለሁ እግረኞች በጣም ይገርመው አንዳንዴ እኔ ማስበው ከእግረኛም በላይ አሽከርካሪ ፈርቶ የሚኖርበት ሀገር ነው ብዬ ነው ማስበው እግረኛ የራሱ ህይወት እንደሚገጭ ያወቀው አንዴ ከተገጨ የሚደርስበት ያካል መሆነ ህይወት መጥፋት መገንዘብ ያለበት ግን ለተሽከርካሪዎች ሰው የሚያሽከረክራቸው እንትን እንደሆኑ ባለመገንዘብ ሙሉ በሙሉ አላፊነቱን በአሽከርካሪዎች ጥሎ እግረኛ መስመርን ባለማቋረጥ ግራና ቀኝ አገናዝቦ የተሽከርካሪዎች ርቀትን አገናዝቦ ባለማቋረጥ የሚመጣ ነገር አለ ከዚህም ውጪ ታጥሮ እንኳን በዚህ ማለፍ እንዳለበት መንገድ ታጥሮ እንኳን አጥሩን ዘሎ በመሄድ ያሎንም እንትን በማሳየት ህይወታቸውን ለአደጋ የሚደርሱ ሰዎች እንዳሉ በትክክል እኔ የማይበት ሁኔታ ነው ያለው አብዛኛውን ጊዜ በአዲስ አበባ አምስቱም የመውጫ በሮች ከፍጥነትና ከመጠጥ ጋር በተያያዘ በርካታ አደጋዎች በየአካባቢው ይደርሳሉ። በተለይም ከአቃቂ ቃሊቲ በተለምዶ ቃሊቲ ማሰልጠኛ ጀምሮ እስከ ኦሮሚያ ልዩ ዞን ገላን አካባቢ የአደጋው ከጊዜ ወደ ጊዜ መጨመሩ የተለያዩ መንስኤዎች መኖሩን ለቃለ መጠይቅ የተባበሩን ግለሰቦች ይገልጻሉ። እንግዲህ መንገዱ በጣም ጭንቅ ነው። የአዲስ አበባ እንዳለ መውጫ የቃሊቲ እንደገና በዚህ በ መገናኛ የሚመጣው ከዚህ ከአየር ጤና የሚመጣው ተሳሪስ የሚወርደው ከቃሊቲ የሚመጣው አንድ መንገድ ስለሆነ ብቻ መንገዱ እንኳን ለትራፊክ አይደለም ለመኪና ማስቸጋሪ ነው። ግን መንገዱ ግዴታ ስካለቀ ካላለቀ ለውጥ ይኖራል ብዬ ያው መንገዱ ምንም ከመተሻሸት ወደ ኋላ የሚል ነገር የለም መንገዱ። አሁን ይሄ መንገድ ከዚህ ከቃሊቲ ጀምረክ ከድሮም ጀምሮ ብዙ መንገዶች አሉ ወደዛ መንገድ ራሱ እንትን ጀምሮ ማነው ከበጋርመንት መንገድ አለ በዚህ በጎሮ በቴር መንገድ አለ ግን ይሄ መንገድ ለምን እንደማይለቁ አላቅም ብዙ መፈናፈኛ መንገድ የለውም ቃሊቲን ይዞ እስከ ገላን ድረስ ያለው መስመር የትራፊክ ፍሰትም በጣም ከፍተኛ ነው ግን በዛ መሃል ላይ የህዝቡን አዌርነስም በደም መሰራት አለበት አሁን ለተመክሮ የሚሆኑ ቦታዎች አሉ ለምሳሌ አማራ ክልል አካባቢ አንዳንድ ወደ ደቡብ ኦሮሚያም ዶና ቡደና ቦታዎች አሉ ሰው መንገዱን ይዞ ስረን ስራት ከገበያ ሲመለስም ገበያ ሲሄድም መስመሩን ይዞ ነው የሚሄደው ይሄ አሁን በጣም ይቀንሳል በቃ ከሁሉም በላይ ስለዚህ ሰዎች አንዳንድ ቦታዎች ላይ ደግሞ እንደዛው ደግሞ መንገድ አስፋልት ላይ ሰው ይሄዳል
እንደዛ መሆን አይለበትም በቃ የለሰው እግረኛ የተሰራ መንገድ ጠብቆ መስመሮቹን ጠብቆ መሄድ ቆንጆ ነው ብዬ ነው ማስበው እና ከዚህ አንፃር ህዝቡም ደግሞ በደንብ ግንዛቤ ቢያገኝ ጥሩ ነው በርግጥ ከማሰልጠኛ ጀምሮ እስከ ገላን ድረስ ያለው ከማሰልጠኛ እስከ ቶታል ድረስ ያለው በመንገድ ስራ ላይ ነው አቃቃሊቲ የሚገኘው በመንገድ ስራ ላይ የሚገኝ ክፍለ ከተማ ነው በከዛ በተጨማሪም ከገላን ኦሮሚያ ገላን ጋር ዋሰነ ክፍለ ከተማ ነው በዛ ጋር ያው በተለያዩ ስራዎች እንገናኛለን የትራፊክ አደጋውን ለመቀነስ ተቀናጅተን እየሰራን ያለነው እዚህ አካባቢ የታዘብኩት ነገር አብዛኛው በዚህኛው በአሮጌው ላይ ብዙም የለም ግን በአዲስ አስፋልት አለች በዚህ ጋር በዛ አስፋልት ላይ በኦሮሚያ ልዩ ዞን ከጋርመንት ጀምረ ባለው አቃቂ ክፍለ ከተማስ ከገላን ድረስ ባሉም ሁሉ አይበይ ለከባር ከባድ አደጋ አይደል እኔ ራሱ ያጋጠመኝ አደጋ አለ አንድ ቀን እንዲህ በጀርባ ስንሄድ እዚህ ጎሮ አለ እዚህ መታጠቢያ ፍሏ ከዛ ስንወጣ ሲኖትራክ ሹፌር ነው መጥቶ ጥብቅ ብሎ የሚገርም ክሬን እንኳን ለማግኘት አልተቻለ ከአንድ ከ30 ከ40 ደቂቃ በኋላ ነው ክሬን ሁሉ መጥቶ የወጣው ክሬን አገልግሎት በሌለበት ሀገር ላይ ባልተስፋፋበት ሀገር ላይ ተጥሰን እያሽከረከር ድጋሚ ከፍጥነት በላይ እያሽከረከር መሄድ የለብንም ነው የምለው እና ከፍጥነት በላይ በመንዳት ነው አደጋ የሚደርሰው አንድም አንተ እንዳልከኝ መጠጠጡ በመንዳትና ከፍጥነት በላይ በማሽከርከር ነው የአዲስ አበባ ከተማ አስተዳደር በከተማዋ መውጫ በሮችና የኦሮሚያ ልዩ ዞን አካባቢ ላይ የሚደርሱትን የመንገድ ላይ ትራፊክ አደጋ በጋራ ለመቀነስ ምን እየሰሩ እንደሚገኙ የኦሮሚያ ልዩ ዞን ፖሊስ አዛዥ ምክትል ኮማንደር ደረጀ ባይሳና የአቃቂ ቃሊቲ ክፍለ ከተማ ፖሊስ መምሪያ የትራፊክ ጥበቃ ቁጥጥር ቲም አዛዥ የሆኑት ረዳት ኢንስፔክተር ባህሩ መለሰን ጠይቀን ተከታዩ ምላሽ ሰጡን። ከአዲስ አበባ ፖሊስ ኮሚሽን ጋር ለመስራት የጋራ እቅድ ነው። የአዲስ አበባና የኦሮሚያ ልዩ ዞን የጋራ እቅድ ነው። እቅዱ ታይም ቴብል አለው። እንዴት አድርገን በጋራ ይሄን አደጋ እንከለክላለን ለምለውን በየሁለት ሳምንቱ በየወሩ እየገመገምን ውጤቱ ምን አመጣ የምለውን እቅዳችን በውጤቱ አደጋው መቀነስ ነው። በተለይ የሰው ሞትና የንብረት ውድመት መቀነስ ነው። ይሄን እቅድ ካወጣን በኋላ ከአዲስ አበባ ጋር ያሳሰረን ይሄን እቅድ ካወጣን በኋላ ደግሞ ምን ውጤት መጣ የምለውን በየወሩ በየሁለት ሳምንቱ እየገመገምን ውጤቱን እያየን እንሄዳለን። እቅዳችን ላይም ይሄ አለ ማለት ነው። ይሄን አደጋ ለማስተካከል ያው የተለያዩ የኦፕሬሽን ስራዎችን እየሰራን ነው የምንገኘው። ያው ድንገተኛ ቁጥጥር እናደርጋለን። ድንገተኛ ቁጥጥር የተለያዩ ቦታዎች አደጋዎች ይደርሳሉ የሚባሉ ቦታዎች አደጋው መቼ ነው የሚደርሰው? ምን ቀን ነው የሚደርሰው? በሰዓትም ጭምር በምን ሰዓት ነው የሚደርሰው? ቁጥጥራችን ከአደጋ ከትራፊክ አደጋው ጋር መንሲ አድርገን ቁጥጥር ምን አድርገው አልኮል የራዳሩን ድንገተኛ ቁጥጥሩንም በሞተር የታገዘ ቁጥጥር እያደረግን ያለነው። ውድ የፕሮግራማችን ተከታታዮች በአዲስ አበባ ከተማ አስተዳደር መውጫ በሮችና ኦሮሚያ ልዩ ዞን አካባቢ ለትራፊክ አደጋ መከሰት ምክንያት ከሆኑ መንስኤዎች መካከል አልኮል ጠጥቶ ማሽከርከር፣ በህግ ከተፈቀደው የፍጥነት ወሰን በላይ ማሽከርከርና የእግረኞች ግራና ቀኛቸውን ይዞ ያለ መሄድ የቃኝንበትን ፕሮግራም ስናጠናቀቅ በዚህ ቃለ መጠይቅ የተባበሩን ግለሰቦች ያስተላለፉትን መልእክት በማስከተል ነው። እኛ ከወዲሁ ተሰናበትን። ሰላም አባካቹ አሽከርካሪዎች በቃ ማለት ስናሽከረክር ብቻለ ተጠተን ባይሆን ይመረጣል ያስተዋልን ብናሽከረክር ይሻላልና የሰው የተከበረ የሰው ህይወት እያለቀ ነው እየተገጠፈ ነውና ብቻለ መጠር ብንጠብቅ የተሻለ ነው ላለው ራሳችንንም ሌላው አካልም ሶስተኛ ወገኑን ብንጠብቅ ጥሩ ነው ላለው በሙያ የጤና ሙላይም ባለሙያ ስለሆንኩ ትራፊክ አደጋ ላይ የደረሱ ማለት የደረሳቸው ሰዎች ለህክምና ሲመጡ ተማሪም ሆኘም ሰራተኛ ሆኘም አይቻለሁ እና ከባድ ነው። ኢቨን ኮማ ውስጥ ሆኖ ምናገሩት ነገር እየተጸጸቱ ነው። ኮማ ውስጥ ያለው ሰው ግን ራሱን አያውቅም፣ ግን እየተጸጸቱ ነው። የነሱ በደል እንደሆነ ወይ ጥፋት እንደሆነ እየተናዘዙ ነው። አያውቁም ግን ተኝቶ ያሉ ማለት ነው። ስለዚህ ማንኛውም ሰው አደጋ ከመድረስ በፊት ራሱን መጠበቅ አለበት። ከተለያየ የማሽከርከር ስነ ባህሪ በደንብ መጠበቅ አለበት። መንገድ ስነ ስርዓቶችን በደንብ ሲያሽከረክር በደንብ መከታተል አለበት። ከዛ ደግሞ አልፎ የአየር ሁኔታዎችን የመንገድ ሁኔታዎችን ማወቅ አለበት። ሳቁ ዝም ብሎ መንዳት ማያስፈልግም። ስለዚህ እነዚህ ማሻሻል ከቻሉ በጣም መቀነስ እንችላለን። አሽከርካሪዎች በከተማ ክልል ወሰን የተፈቀደ ፍጥነት አለ። በዛ ፍጥነት በማሽከርከር በትዕግስት በተረጋጋ መንፈስ የሰዎችን ህይወት ላለመቅጠፍ ራሳቸውንም ለአደጋ ውስጥ ቤተሰባቸውንም አደጋ ውስጥ ላለመጣል ተጠንቀው ማሽከርከር እንዳለባቸው ይሰማኛል። እግረኞችም በተመሳሳይ
በቃ ከሐሳብና ከጭንቀት ነፃ ሆነው አግረኛ አደጋ ሊያደርስ በሚችል መልኩ ገለልተኛ በሆነ መልኩ ተጠንቅቀው እግረ መንገድ ማቋረጥ እንዳለባቸው ግራ መስመራቸውን ይዘው መሄድ እንዳለባቸው በቃ መንገድ ላይ ስልክ ባለማናገር እና የሚባሉ አደጋ የሚያደርሱ ነገሮች አሉና ከነሱ ነፃ ሆነው ህይወታቸውን ቤተሰባቸውን አገርንም መታደግ እንዳለባቸው ይሰማል። ህብረተሰቡ ያው ከዚህ ከትራፊክ አደጋ እጅግ በጣም መጠንቀቅና ተጠንቅቆ መሄድ እንዳለበት ነው። እያንዳንዱ ህብረተሰብ ለዚህ ለትራፊክ አስከፊ መሆኑን ግንዛቤ ውስጥ መፍጠር አለበት። ራሱ ተገንዝቦ አደጋው ያለ እግር አካል አጉድሎ ሜዳ ላይ ድንገት አስቀር ከቤት ወጥቶ ቤቱ ሳይገባ ድንገት አስቀርቶት ሜዳ ላይ የሚያስቀር ስለሆነ ለዚህ ለአደጋ ሁሉም የህብረተሰብ ክፍል ከፖሊስ ከትራፊክ ፖሊሱ ጎን ቆሞ ድጋፉን መስጠት ይጠበቅበታል ነው ብዬ የምለው።